ጆሃንስበርግ በሚገኘው ንግስት ሳባ የኢትዮጵያን ምግብ ቤት የፖለቲካ ልዩነት ሳይለይ ሰዎች ምግብ ይመገባሉ ባህላቸውንም ያወድሳሉ ከሁለት ዓመት በፊት በኢትዮጵያ መንግስትና በህወሀት መካከል በሰሜን ኢትዮጵያ የእርስ በርስ ጦርነቱ ሲቀሰቀስ የምግብ ቤቱ ባለቤት የሆነው ወንዱ ተስፋዬ ከባድ ድንጋጤ እንደፈጠረበት ይናገራል ያልጠበኩት ክስተት ነበር ይሁን እንጂ እየ ማብቂያ እንደሚበጅለት ተስፋ አድርጋለሁ። እናም በሀገሪቱ ሰላም እንደሚሰፍን አምናለሁ። የተባበሩት መንግስታት ድርጅት በጦርነቱ ሳቢያ ቁጥሩ ከአምስት ነጥ ሁለት ሚሊየን በላይ የሚሆን ህዝብ ለረሃብ መጋለጡን ሲያስታውቅ ጦርነቱ እንዲቆም በሚል የዓለም አቀፉ ማህበረሰብ የሚያደርገው ግፊት በከፍተኛ ደረጃ ጨምሯል በአፍሪካ ህብረት መሪነት በሁለቱ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር ባለፈው ሳምንት በደቡብ አፍሪካ ጀምሯል የሰላም ንግግሩ ለጦርነቱ ማብቂያ ሊበጅ ይችላል የሚለው እይታ ተስፋይን ጨምሮ በውጭ በሚኖሩ በርካታ ኢትዮጵያውያን ዘንድ ተስፋ አሳድሯል አሁን የምጠብቀው በኢትዮጵያ ላለው ሁኔታ ለሀገሪቱ ሲባል አንዳች የሰላም ስምምነት እንዲደረስ ነው እዚህ ደቡብ አፍሪካ በእርግጥ በጣም ትልቅ የኢትዮጵያ ማህበረሰብ አለ በአንጻሩ የአፍሪካ ህብረትም በዚህ ጉዳይ ላይ ብዙ ተሳትፎ እያደረገ ነው በዌስተርን ኬፕ ዩኒቨርሲቲ እንደሚያስተምሩት ናምህላማት ሻንዳ ያሉ የፖለቲካ ተንታኞች በህጉሪቱ ለሚከሰቱ ግጭቶች አፍሪካ መር መፍትሄ ይበጃል በሚለው ይስማማሉ እኔ እንደሚመስለኝ ሌሎች የቀጠናው ኃይሎች ሲገቡበት የሀገር ውስጥ ግጭት መሆኑ ያቆመ ይመስለኛል በጦርነቱ መጀመሪያ ሰሞን በሺዎች የሚቆጠሩ ስደተኞች ወደ ጎረቤት ሀገር ሱዳን ሲሰደዱ ተመልክተናል ያ በራሱ ግጭቱን የቀጠናው ግጭት ያደርገዋል ምክንያቱም ሱዳኖችም ገብተውበታልና እዩብ እስራት እንደ አውሮፓን የዘመን አቆጣጠር በ202 ዓ ም አገሩን ጥሎ ወደ ደቡብ አፍሪካ እንዲኮበልል ና የንግድ ስራውን ከዚያ እንዲጀምር ያደረገው በኢትዮጵያ የነበረው ያለመረጋጋት አንዱ መሆኑን ይናገራል ይህ የአሁኑን የግጭት ሁኔታ መከታተል ለርሱ በእጅጉ አዳጋች እንደነበር የሚናገረው እዮብ ካለበት ብዙም ባልረቃ ስፍራ እየተካሄደ ያለው የሰላም ንግግር ሲሰማ ጭንቀቱ ቀለል እንዳለለት ያስረዳል ደቡብ አፍሪካ በተቀሩት የአፍሪካ ሀገሮች ላይ ተጽዕኖ የማሳደር አቅም አላት በመሆኑም የሰላም ንግግሩ እዚህ በመደረጉ አንዳች መልካም ውጤት ያስገኝ ይሆናል ብዬ አምናለሁ እናም ይህ ትክክለኛው ቦታ ነው ብዬ አምናለሁ ይህን ንግግር ለማስተናገድ ከደቡብ አፍሪካ የተሻለ ሌላ ሀገር አይታየኝም እንደ ማትሻንዳ ያሉ ባለሙያዎች ግን በመካሄድ ላይ ያሉት ንግግሮች ሰላምን ለማምጣት ለሚደረገው ረጅም ሂደት የመጀመሪያ እርምጃ ብቻ መሆኑን ያስጠነቅቃሉ እንደሚመስለኝ ይሄ ስብሰባ እንዴት ድርድሩ ግጭቱን እንደሚያስቆም ሳይሆን በምን ላይ መደራደር እንዳለባቸው ለመስማማት ነው ሁለቱም ወገኖች በአስቸኳይ ግጭቱን ለማቆም ወደ ትግራይ ያላቋረጥ እርዳታ እንዲገባና በመሳሰሉት እንዲስማሙ ለማድረግ እነዚህ መሰረታዊ ነገሮች ብቻ ናቸው እስካሁን ስለ ንግግሩ ምንም አይነት መረጃ አልተሰጠም ይህ ማለት ለጊዜው በሀገር ውስጥም ሆነ በውጭ ሆነው የሰላም አዋጅ መስማት የሚመኙ ኢትዮጵያውያን መጠበቅ አለባቸው